за потерю ноги, там, потерю руки, там, холостому и так далее. Рабовян Путинен дейта кейферуцом, и американ тури мятрам соуден. የዩክሬን ሩሲያ ጦርነት ዛሬ ድፍን አንድ አመት ሞልቶታል። የጦርነቱ መነሻ ሰበብ የሆነው ኔቶና እንደ ሀገር ደግሞ ምራባውያን ከዩክሬን ጎን ቆመው ተፋልመዋል። ቻይና፣ ኢራን፣ ሰሜን ኮሪያና ቤላሩስ ለሩሲያ ታምነው ግዙፉን የምራብ ዓለም ገጥመውታል። ጦርነቱ የመቆም አዝማሚያ የለውም። አሁንም እየተመከረ ያለው ጦርነቱ እንዴት ተጠናክሮ መቀጠል እንዳለበት ነው። ያለፈው አንድ አመት 200 ሺህ ሰራዊት ረግፎበታል። የቀጠው ደግሞ ከዚህ እንደሚከፋ ኮዲው እየተነገረ ነው። ሩሲያም እስካሁን ጥቅም ላይ ያሉ የኒኩለር ሚሳኤሎችን ጭምር ለመጠቀም ስለመወሰኗ ይፋ አድርጋለች። ከኒኩለር ምርት ጋር ከተያዘው ስምምነት ሁሉን አፍርሳለች። ከእንግዲህ ሩሲያ እጅግ የከፋ እርምጃ ልትወስድ ትችላለች እየተባለ ነው። በዚህ አንድ አመት ጦርነት ዩክሬንን ያፈራረሱት ኃይሎች ብዙ ናቸው። የሩሲያ ጦር ብቻም አይደለም በዚህ ጦርነት የተሳተፈው። ወዶ ዘማቾቹ ዋግነር ቡድንና የቼቼን ኮማንዶዎች ዩክሬንን በመውደም በኩል ተሳትፈዋል። ምራባውያኑ ሩሲያ የምትባል ሀገር እንደ ሀገር ታስፈራቸዋለች። ፑቲን ይፈራሉ፣ ይግልጽ ነው። ነገር ግን ከፑቲን ጀርባ ከብላድሚር ፑቲን በላይ እጅግ አስፈሪ ሌሎች ሰዎች አሉ። ምራባውያን ከነዚህ ሰዎች መካከል በተለይ አንድን ግለሰብ እጅግ አጥብቀው ይፈራሉ። ይህ ግለሰብ በፑቲን ቦታ ሊተካ ይችላል የሚል ከፍተኛ ስጋትም አላቸው። ፑቲን በአንዳች ምክንያት ስልጣን ቢለቁ ሩሲያ በዚህ ግለሰብ እጅ ትወድቃለች የሚለው ጭንቀት ምራባውያኑን እንቅልፍ ይነሳቸዋል። ይህ ግለሰብ የግሉ ጦር አለው። ቡድኑን ደግሞ ዋግነር በሚል ይጠራዋል። በዛሬ ዝግጅታችን ፑቲን እንዳይተካ ስለሚፈራው ግለሰብና በዩክሬን ከተሞችና በዩክሬን ተዋጊዎች ላይ እጅግ ዘግናኝ ጥቃት ሲፈጽም ስለነበረው የዋግነር ቡድን እንመለከታለን። እስከ ፍጻሜው ድረስ አብራችሁን ቆዩም። Well, Russia's Wagner Group claims it has taken control of a village north of the eastern Ukrainian city of Bakhmut. The head of the... ምራባውያን ሩሲያን እንዳይመረ የሚፈሩትና የዋግነር ቡድንን የፈጠረው ቢሊዮነሩ ፕሪጎ የተወለደው በያኔዋ ሌኒንግራንድ በአሁኑ ሴንት ፒተርስበርግ ከተማ ነው። አባቱን ገና በጨቅላ እድሜውን ያጣው፣ ቤተሰቦቹ ልክ እንደ ዘለንስኪ ሁሉ የአይሁድ ዘሮች ናቸው። ገና ከልጅነቱ ጀምሮ ነው የጦረኝነት መንፈስ የተዋረሰው። ለሩሲያ አንዲት ነፍሱን ይሰጣል። ከ1990ዎቹ ጀምሮ ሽፍታ ነበርም። 9 ዓመት ሽፍታ በመሆን ቆይቷል። 20 ዓመት ገደማ በእስር ቤት ቆይቷል። ሩሲያዊ ሆኖ ይህንን ግለሰብ የማያውቀው የለም። 58,000 ልዩ ኮማንዶዎች በስሩ ይገኛሉ። ሁሉም መለያ የሆነ ንቅሳት አላቸው። 25,000 የግል ሀገሮችና ሰላዮች አሉትም። ምራባውያኑ ዘ ሞስት ዴንጀረስ ማን ይሉታል። የአፍሪካ ጦር በሰፈረበት ሁሉ እርሱ በዚያ አለ። ከአንድ የአገር መሪ በላይ የዓለምን ፖለቲካ ፍትፍቱ ያውቃል። ሲበዛ ሀብታም ነው። ሙሉ ስሙ የብጄኒ ፕሪጎዝሂኒ ነው። የሚታወቀው ግን ፕሪጎ በሚለው ቅጽል ስሙ ነው። የፑቲን ጠባቂም ይሉታል። ቺፍ ኦፍ ፑቲን። ከፑቲን ጋር የሚተዋወቁት ገና ድሮ ነው፣ ፕሬዚዳንት ሳይሆኑም። ጦርነቱ ከመነሳቱ በፊት ክሪሚያ የዩክሬን ግዛት በነበረችበት ወቅት የሩሲያ ዘር ያላቸው ህዝቦች በማጅራታቸው ታረዱም። የሚጮላቸው አንድም ሚዲያ ሳይኖር በዩክሬን መንግስት ትእዛዝ እንደ ሳር ተጨፈጨፉም። ሩሲያ እባክሽ ብትላት ዩክሬን አልሰማም አለችም። ደም እንደ ጅረት አፈሰሰችም። ሩሲያውያኑን በዶንባስ በክሪሚያ አዋረደችም፣ አንቋሸሸችም። ያን ያልሞት ባይ ተጋዳይ ሩሲያውያኑ መታገል ጀመሩ። ፕሪጎን ያኔ ነበር ዋግነር የሚባለውን ተዋጊ ቡድን ዩክሬን ውስጥ ገብቶ የመሰረተው። ፕሪጎ ይህንን የግል ተዋጊዎች ወይንም የቀጥረኛ ወታደሮች ካምፓኒ አቋቋመው በ2014 ነበር። የቀጠራቸውን ወታደሮች ጀግኖች ወይንም ሂሮስ ሲል ነበር የሚጠራቸው። ቡድኑን ካቋቋመ በኋላ ወደ ክሪሚያ በቀል አርግዞ ገባ። በዶንባስ ክልል ከፍተኛ እንቅስቃሴ አደረገ። የዩክሬንን ጦር ያሸብረው ጀመረ። ፑቲን መሳሪያም ገንዘብም አስታቀፉትም። ክሪሚያን ወደ አባት ሀገሯ ሩሲያ ተባብሮ መለሳትም። አሁን ደግሞ 20,000 ኮማንዶዎቹን ይዞ ዩክሬን ውስጥ ነው። የኔ ዋግነር የኔ ሳይሆን የሩሲያ ነው ይላል። ሁሌም ከተበዳዮች ጎን ቆሜ ይዋጋለው፣ ክፈኞችን እፋለማለው፣ በገቡበት ገብቼ የዘረፉትን እነጥቃለሁ ይላል። ፕሪጎ እጅግ በጣም ሀብታም ነው። ለተዋጊዎቹ
በሰዓት ነው ክፍያ የሚፈጽምላችሁ። በሰዓት 60 ዶላር ይከፍላችኋል። ውጊያ ላይ ሲሆኑ በአንድ ቀን ወይም በ24 ሰዓት 1500 ዶላር ይከፍላችኋል። ራቦያኑ ፕሪጎ አንድ ቀን ሩሲያን ይመራቀን ያልቅልናል ብለው ያምናሉ። የብጄኒ ፕሪጎዝ ሂኒ ወይንም ባጭሩ ፕሪጎን እጅግ አድገኛ የሆኑ ተዋጊዎችን በትኛው ማገር እየላከ ለሩሲያ ፍላጎት ተዋክቷል ይዋጋል። በሱሪያ፣ በሊቢያ፣ በአፍጋኒስታን፣ በመካከለኛው አፍሪካ፣ በማሊ ለሩሲያ ፍላጎት ገብቶ ተፋልሟል። ፑቲንን አንጀታቸውን ያርሳቸዋል። የአሜሪካ ጦር በገባበት ሀገር ሁሉ ፕሪጎ አለ። የአሜሪካን ጦር ከአፍጋኒስታን የከፈተውን ቦርሳ ሳይዘጋ እየተንጠባጠበ በሩጭ የወጣው በፕሪጎ ዋግነር ምክንያት ነው። ፕሪጎ ለተዋጊዎቹ አንድ ትዕዛዝ ይሰጣል። የትም ቢሄዱ የመጀመሪያ ጠላቶቻቸው የምዕራባውያን ወታደሮች እንደሆኑ፣ በሊቢያ፣ በሶሪያ፣ በአፍጋኒስታንና በሁሉም በዘመተባቸው ሀገራት ሁሉ ፕሪጎ የሚለው ስም በምዕራባውያኑ ወታደሮች ዘንድ ከተሰማ ምድር ትጠባቸዋለችም። ፕሪጎ ወደ አንድ አገር ሲገባ ምዕራባውያኑን ከያዙት የማዕድን ቦታ ያባራቸዋል። ከዚያም የማዕድን መውጫ አካባቢዎችን ይቆጣጠራል። ወርቅ፣ ነዳጅና አልማዝ ጦር ሜዳ ከሆኑት ሀገራት ገብቶ ምዕራባውያኑን በማባረር ለራሱ ይወስዳል። በአፍሪካ ምዕራባውያኑን ነዳጅና ማዕድናት ነጥቆ ለባለቤቶቹ መልሷል። የሚገባውን ያክል ደግሞ ወስዷል። አሁንም በርካታ የማዕድን መውጫዎችን ተቆጣጥሮ ይገኛል። ምዕራባውያንን ካባረረ በኋላ በተስማማው መሰረት የድርሻውን ይወስዳል። በዚህም አቅሙ እጅግ አደገኛ እንዲሆን ረድቶታል። ዛሬ በየመንና በሊቢያ ፕሪጎ ነዳጅ ዘይት መውጫ አለው። በጉልበት ከምዕራባውያኑ የነጠቃቸው ነው። አሜሪካ የአሸባሪ ድርጅት መሪ በማለት አዋጅ አውጥታበታለችም። ኢስቶኒያ ቀደም ብላ ከአልሸባብ ጋር ደምረዋለችም። የዋግነር ቡድን በግንባር እጅግ በጭካኔ የሚዋጋ እንደሆነ ማኅበራዊ ትስስር ገጾቹ የሚለቃቸው ዘግናኝ ምስሎች ያረጋግጣሉ። በቆረጣ ውጊያ ስኬታማ የሆኑት ተዋጊዎቹ አብዛኞቹ የሚመለመሉት ከእስር ቤት ነው። ባለፈው አንድ ዓመት ዩክሬንን የነዚህን ቡድን ያክል ያደማት ኃይል የለም። የጭንቁ ስለሆኑ ዛሬም ድረስ ልብ ስሯ ውስጥ ዘልቆ እየጠዘጠዛት ነው። ዋግነርን ምዕራባውያኑ የፑቲን የግል ጦር ይሉታል። እርሱ ግን ለሩሲያ በራሱ ተነሳሽነት እየተዋጋ እንጂ የፑቲን የግል ጦር እንዳልሆነ ደጋግሞ ይናገራል። ቡድኑ ሞት የናቁ ወታደሮች ስብስብ ነው። አብዛኞቹ ዕድሜ ይፍታሽ በሚል በሩሲያ እስር ቤቶች የተፈረደባቸው ናቸው። ዋግነር ፊልም ላይ የሚታየውን ምድር ላይ የሚፈጽም ጀብደኛ ነው። ይህንም ቡድን የመሰረተው የቭጄኒ ፕሪጎዚኒ የፑቲን የቅርብ ጓደኛ ነው። 60 ዓመቱም ነው። እጅግ ቆራጥና ደም መራር ተዋጊ ነው። ለአሜሪካ እጅግ ከባድ የራስ ምታት ሆኖባቸዋል። የግለሰብ አንድ ቀን ሩሲያን የያዘለት ሁሉም ነገር ያበቃል ብሎ ያምናሉ። የፕሪጎ ዋግነር የተመሰረተው በ2014 ነው። የሚዋጋው በራሱ መሳሪያ ነው። ከሩሲያ መንግስት ጋር ምንም አይነት ግንኙነት የለውም። የሚዋጋው ለሀገሩ ሲል ነው። በሩሲያ እንዲህ አይነት ቡድን መመስረት ህገ ወጥ ነው። ነገር ግን ይህንን ቡድን የሩሲያ መንግስት አይነካውም። ባለፈው አንድ ዓመት የዩክሬንን ጦር እጅግ ዘግናኝ በሆነ መልኩ ፈሽቶታል። አሜሪካ ይህንን ቡድን አሸባሪ ስትል ፈርጀዋለችም። የዋግነር ቡድን በርካታ የጦር መሳሪያ ከሰሜን ኮሪያ በራሱ ውጪ ማስመጣቱ አሜሪካን ጭምር አጉነጥንጧል። ቡድኑ እጅግ አደገኛ ነው። ይህ ቡድን በ30 ሀገራት ውስጥ እንደሚንቀሳቀስ ይነገራል። ሩሲያ ወዶ ዘማች ነው የምትለው። በቅርቡ አሜሪካ ይህንን ቡድን አሸባሪ ብዬ ፈርጃለሁ ባለች ሰዓት የሩሲያ መንግስት የሰጠው ምላሽ ነው። ዋግነር ሀገሬን ብሎ ከመከላከያው ጎን ተሰልፎ የሚታገል የኮማንዶ ቡድን እንጂ ሀገር ጠባቂውን ቡድን ከሌላ ሀገር የመጣ ቅጥረኛ ማስመሰሉ ተቀባይነት የለውም ያለችው። መላው ምዕራባውያን የማያወርዱበት ክስ የለም። አጥብቀው ይጠሉታል፣ ይፈሩታል። የሚጠሉበትም የሚፈሩበትም ሚስጥር ግን ይታወቃል። የፍርሃታቸው ዋነኛ ሚስጥር ፍጥረተ ሩሲያዊው የዋግነር ቡድን የምዕራባውያንን የጦር ጠበብቶችና አማካሪዎቻቸውን ፈጽሞ ያልገመቱትና ይበልጥ ደግሞ ፈጽሞ ያላሰቡትን የውጊያ ግንባር በድል እየቋጨው መሆኑ ነው። ሌላ መንግስት ነው የሆነባቸው። ምዕራባውያን ቦሊውድ የፊልም ኢንዱስትሪ በኩል ብቻ ያሳዩንን ወታደራዊ ብቃት በሆኑ ዓለም በትክክል ያሳየን ብቸኛው የጦር ጠበብት ያደርገዋል የዋግነሩ ፕሪጎ። ፕሪጎ በውጊያ ግንባር በተገኘበት በተካሄደ ውጊያ የዋግነር ልዩ ኮማንዶ ብርጌድ ሶሊዳርና ባክሙትን ደግሞ በከፊል ተቆጣጥሮ ይገኛል። ፕሪጎ ኃያል ነው። ፕሪጎ በየሀገሩ እየዞረ ገንዘብ በመቀበል ምርጫ ውጤቶችን ያስቀይራል። የሊቢያው የሙአመር ጋዳፊ ልጅ ሳፊ ጋዳፊ በ2022 በሚሊዮን የሚቆጠር ዶላር ከፍለውታል። የከፈሉት እንዲዋጋላቸው ብቻ አይደለም፣ በ2019 በሊቢያ የተደረገውን ምርጫ እንዲያሸንፍ ስላደረጋቸው ነው።
በድርድር አሊያም ቢካሉ በጠመንጃ ውጤት ያስቀይራል። ይህንን የሚያደርገው ግን እንዲሸነፍ የሚፈልገው ቡድን የምራቡያን ወኪል ከሆነ ነው። በምርጫ ሁለት ተፎካካሪዎች ብዙ ጊዜ ይኖራሉ። አንደኛው ምራብ ዘመም ሲሆን ሁለተኛው ደግሞ ምስራቅ ዘመም ይሆናል። ፕሪጉ የሚያግዘው ለሩሲያ የሚጠቅም ሐሳብ ያለውን ተፎካካሪ ነው። ለገንዘብ ብሎ ከሩሲያ ፍላጎት ጋር የማይጣጣም ድርጅት አያግዝም። ፕሪጎ አንድ ሴትና አንድ ወንድ ልጅ አለው። በሩሲያ በርካታ ድርጅቶች አሉትም። ባለቤቱ እጅግ የተቀናጣች ሀብታም ነች። በአሜሪካ፣ በካናዳና በኒውዚላንድ፣ በአውስትራሊያ፣ በዩክሬንና በእንግሊዝ ጠብር ግፍ ብለው የሚታዘዙት የሩሲያ ወኪሎች አሉትም። በአሁኑ የዩክሬን ጦርነት እስከ 20 የሚደርሱ የግል ወታደሮች ገብተው እየተፋለሙ ነው። ዩክሬን ራሷ 17000 ቅጥረኛ ወታደሮች አሰልፋለችም። ከሩሲያ ጦር ጋር የተፋለመው 20000 ፕሪጎ ኮማንዶ አንዱ 10 ዩክሬን ወታደርን ይመዝናል። በውጊያ ሰዓት ቆረጣ ላይ አደገኛ ናቸው። ፕሪጎ ፊልም ላይ የታየውን ድርጊት ምድር ላይ የሚተውን ጨካኝ ጦር ሰው ነው። ምራቡያኑ ከሚባለው በላይ ይፈሩታል። ፕሪጎ የሚል ስም ያንቀጠቅጣቸዋል። ራሱ ፕሪጎ ትላንት ስለ አሜሪካና አጋሮቿ እንዲህ ሲል ተናግሯል። አሜሪካኖች የኔን ድርጅት ዋግነርን እጅግ በጣም ይፈሩታል፣ ምክንያቱም እንደምረጋግጣቸው ያውቃሉ ነበር ያለው። አሜሪካ ፕሪጎን የድንበር ተሻጋሪ ወንጀለኛ ቡድን መስራችና መሪ ስትል ነበር በተገኘበት ይገደል የሚል ታፔላ የለጠፈችበትም። ፕሪጎ አሜሪካን ረጋግጣለሁ፣ ይህንን ደግሞ ግንባር ላይ ተያይተናል ያለው። ፕሪጎ በዚህ ዓለም ውስጥ መልካም ነገር ሁል ጊዜ ከክፋት ጋር ይዋጋል። የኔው ዋግነር ብርቱ ኃይል ነው፣ ከሩሲያ ኃይሎች አንዱ አካል ነው። ይህ ኃይል ደግሞ ሁሌም ከመልካሞች ጎን ተሰላፊ ነው ነበር ያለው። በፕሪጎ እይታ ምራቡያኑ በተለይም አሜሪካ መልካም ነገር ለመስራት በፍጹም አንድ ሀገር ውስጥ አትገባም። ሕግ ላስከብር ብላ ከገባች ልትዘርፍ ወይንም ደግሞ ያቺን ሀገር ልታፈርስ ባህሏንና ታሪኳን ልታጠፋ ነው። ፕሪጎ አሜሪካውያን አለም አሜሪካውያን ሩሲያን ትንንሽ ግዛቶች አድርገው ለመፈረካከስና ለመገነጣጠል ከዚያም በተመሳሳይ ቻይናና ሌሎች ተወዳዳሪዎቿን ለማፍረስ ይፈልጋሉ። ይህም በምድር ላይ ትልቅና ኃያል አገር ሆኖ ለመቀጠል ከማለም የመነጨ ነው። ነገር ግን ህልማቸው ከቅዠት ሊያልፍ አይችልም ብሏል። ፕሪጎ የዘመናችን ቼጎቬራ ሆኗል። ጀግንነቱ መቼም አይጠረጠርም። አሜሪካ በዚህ ሰው ስንት ጊዜ መግለጫ እንዳወጣችበት የተከታተለ ሰው ምን ያክል ብትፈራው ነው ማለቱ አይቀርም። ፕሪጎ አሜሪካና አጋሮቻቸው ዋግነርን የሚፈሩት ከምን በመነጨ ፍርሃት እንደሆነ በሚገባ እናውቃለን ይላል። በሶሪያ ላይ ህልማቸውን ቅዠት አድርጎ ያስቀረውና ፍላጎታቸውን አምክኖ ባዶ ያደረገው ዋግነር መሆኑን አሳምሮ ያውቁታል። ይህም ብቻ ሳይሆን ከአፍጋኒስታንም ቢሊዮን ዶላሮችን ያወጡበትንና አንድን አገር ሙሉ ማስታጠቅ ከሚችለው ወታደራዊ ትጥቆቻቸው አንዲት ሳጥን ሳያነሱ እንዲፈረጥጡ ያደረጋቸው ዋግነር መሆኑን ጠንቅቆ ያውቁታል ነው ያለው። ፕሪጎ የአሜሪካ ጦር ሻንጣውን ጥሎ ከአፍጋኒስታን እንዲወጥ ያደረግኩት እኔ ነኝ የሚለውም የአሜሪካ ጦር ባለበት ቦታ ሁሉ የፕሪጎ ኃይሎች አሉ። በእርግጥም አፍጋኒስታን ውስጥ የአሜሪካ ወታደሮች ከታሊባን በላይ የዋግነር ቡድንን ሲሸሹ እንደነበር መረጃዎች ያመለክታሉ። ጀቶችን፣ የጦር አውሮፕላኖችን ጥለውን የሸሹትም ፕሪጎ ግንባር ላይ ብቻ የሚዋጋ አይደለም። የፕሪጎ ዋግነር ቡድን ከ25000 በላይ የመረጃ መረብ በርባሪዎችና ሰላዮች ያሉት አስፈሪ ስብስብ ነው። ከ58000 በላይ የሚሆን ሰራዊት ማለትም ከአንዳንድ ሀገራት የጦር ወታደሮች ቁጥር በላይ ነውና ስለምንስ አይፈሩትም? አበቃን። ሰላም ለዓለማችን ይሁን። ስናይ ጊዜን ተመኘን።